በውልደቱም በእድገቱም በውድቀቱም ወቅት የንጹሃንን ህይወትና ንብረት እየነጠቀ የኖረው አሸባሪ ህወሓት አሁንም በዚህ እኩይ ተግባሩ ቀጥሏል። ስራው ማሸበር ነውና በአማራና በአፋር ክልሎች በገባባቸው ቦታዎች ሁሉ ሲዘርፍና ሲያወድም ከርሟል። ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ የኢትዮጵያ ተልእኮ ዳይሬክተር ያረጋገጡትም ይህንኑ ነው። And were recipients of assistance. በጣም አሳዛኙ ነገር ከርዳታ ተቀባዮች አፍ ምግብ መንጠቅ ነው። ጠመንጃ የታጠቀ ኃይል ራሱን መከላከል በማይችልና ከራበው ሰው አፍ ላይ ምግብ መንጠቅ እጅግ አሳዛኝ ነው። ይህ እኮ የታጠቀ ኃይል ሊሰራው የሚችለው የመጨረሻው ግፍ ነው። ዛሬ ከህፃናት አፍ ላይ ነው ምግብ እየተነጠቀ ያለው። ቡድኑ ሰርጎ በገባባቸው አፋርና አማራ ክልሎች በተለይ አማራ ክልል የእርዳታ እህል መጋዘኖችን ዘርፏል። የእርዳታ ጫኝ መኪኖችን ዘርፏል። መንደሮችን አቃጥሏል። ይህ ለሰብአዊ ድርጅቶች እጅግ አሳሳቢው ጉዳይ ነው። In Amhara now we now know that the TPLF has every town that they've gone into, they've looted the warehouses, they've looted trucks. They have caused a great deal of destruction in all the villages they've visited. And it's a great concern for humanitarians. ራሱ ህወሓት በፈጠረው ቀውስ በርካቶች በአካባቢው ለችግር ተጋልጧል። ለተቸገሩ ይደርሳል የተባለ እህል ደግሞ በቀውስ ፈጣሪው ተዘርፏል፣ ወድሟል። ይህ በዓለም አቀፍ መገናኛ ብዙሃን ጭምር ከትናንት ጀምሮ በትልቁ መነጋገሪያ የሆነ ጉዳይ ነው። የህግ ባለሙያው ፋሲል ስለሺ ግን ይህ ለህወሓት አዲስ አይደለም ይላሉ። የምታውቀው በ1970ዎቹ ዓመተ ምህረት በኢትዮጵያ የ77 ድርቅ አንዱ መነሻ የቲፒኤልኤፍ ያኔ በውልደቱ ዘመን በእድገቱ ዘመን ለኢትዮጵያውያን ረሃብ ላይቭ ኤድ ተብሎ በዓለም አቀፍ ለኢትዮጵያ እስከ ዓለም አቀፍ ኮንሰርቶች እና ማይክል ጃክሰን የተሳተፉበት የተሰበሰቡትን እህሎች፣ ምግቦች ለድርቅ ለአካባቢው ማህበረሰብ በሱዳን በኩል እኔ ያከፋፍላለሁ በሚል ወስዶ ሁሉንም ለጦር መሳሪያ መግዣና ለራሱ ትጥቅና ስንቅ እንዲሆነው የተገለገለበት ስለመሆኑ ሁላችንም የምናውቀው ሀቅ ነው። ያንን ባህሪውን ዛሬም ቢያንጸባርቅ ያውም እየሞተ በኃይለኛ በጽኑ ታሞ ሊሞት በተቃረበበት ዘመን ይህን ነገር መፈጸሙ ያንኑ ታሪክ እየደገመ ስለመሆኑ ነው እኔ ልረዳ የምችለው። የቀደመ ወንጀሉን ልክ በየጊዜው ከፍ እያደረገ የሚሄደው አሸባሪ ህወሓት የእርዳታ መጋዘኖችን ከመዝረፍ ባለፈም ከዜጎች በኃይል መንጠቁም ተገልጿል። ይህ ወንጀሉም ቡድኑ ምን ያህል ለኢትዮጵያ ብቻ ሳይሆን ለቀጣናው አስጊ እንደሆነም ያመላክታል። I do believe that TPLF has been very opportunistic. Maybe they're stealing from citizens. We don't have proof of this, of course. What we do have proof of is that several of our warehouses have been looted and completely emptied. ህወሓት በጣም ጠቀመኛ ድርጅት ነው። ምናልባት ቡድኑ የእርዳታ እህሎችንና ምግቦችን ከዜጎች ቀምቶ ሊሆን ይችላል። አንድ ነገር በእርግጠኝነት ምነግርህ፣ ይህ ቡድን የእርዳታ መጋዘኖቻችንን ዘርፎ ባዶ አድርጓቸዋል። በተለይ በአማራ ክልል በርካታ የእርዳታ መጋዘኖቻችን ተዘርፈዋል። ሙሉ በሙሉ የህወሓት ወታደሮች መጋዘኖቻችንን ባዶ አድርገዋቸዋል። In the areas, particularly Amhara, where the TPLF soldiers have gone into. Yes, we know that that's a fact. Marlam yus Aiden magazinoch yikrna beye baamara kelil beyazacho botawoch ye yenichuhanin duket litoch minim yekarew neger yellem wodeza ye magazinna wode ye mezref abazi ust negeba በየቀኑ የምንሰማው በሌት ተሌት የምንሰማው ዜና ሆኖ ነው ያለው። ስለዚህ የዩኤስአይዲ የዩኤስን ኤድ መጋዘኖች መዘረፋቸው እኔ ምንም እንደ ትልቅ ነገር አላየሁትኝም። እንደ ዩኤስኤድ ያለ የእርዳታ አቅራቢ ድርጅት በየትኛውም የግጭት አካባቢ መጋዘኖችን ከፍቶ የእርዳታ እህል ያከማቻል፣ ያከፋፍላል። በእነዚህ አካባቢዎች ሁሉ የረድኤት ድርጅቶች በየትኛውም ወገን ጉዳት ያደርስባቸውም የዓለም አቀፍ ሕግም ከለላ ያደርግላቸዋል። አሸባሪ ህወሓት ግን ይህን ማክበር አልቻለም። የዩኤስኤድ መጋዘንን መዝረፉ ታዲያ የሚያረጋግጠው የዘር ማጥፋት በመፈጸምና ህጻናትን ለጦርነት በማሰለፍ ዓለም አቀፍ ወንጀል ሲፈጽም የነበረ ህወሓት ዛሬም ያንኑ መድገሙን ነው ብለዋል የህግ ባለሙያው። የጦር ወንጀል ነው በነገራችን ላይ የእርዳታ እህልን አርለም መዝረፍ፣ ጉዞውን ራሱ ማስታጎል
ለምሳሌ መኪኖች እርዳታ የጫኑ መኪኖች ለተረጂዎች እንዳይደርስ የቲፒኤልኤፍ አካላት እንቅፋት ሲገጥሙና አምቡላንሶችን ሲዘርፉ ሲያቃጥሉ እንዲሁም የሰብአዊ አቅርቦት ስራ የሚሰሩ የዓለም አቀፍ ሰራተኞችንም እንቅስቃሴ ሲገቱ የነበረበት ሁኔታ ስታይ ይህ ዓለም አቀፍ የጦር ወንጀል አካል ነው ማለት ነው። ስለዚህ አይደለም እንዲያውም አቅርቦቱ እንዲፋጠንና እንዲሳለጥ መርዳት ነው እንጂ መከልከል እንዳይሄድ መከልከል የጦር ወንጀል ተደርጎ የሚቆጠር ነው። ስለዚህ ዝርፊያውም ከጦር ወንጀሎች ውስጥ አንዱ ነው። ዓለም አቀፍ ወንጀል ማለት ዓለም አቀፍ ማህበረሰብን በጠቅላላ የሚጎዳ ተግባር በመሆኑ ሁሉም አካል አሁን ከኢትዮጵያና ከኢትዮጵያ መንግስት ጋር ሊቆም ይገባልን ብለዋል። የሽብር ቡድኑ ተግባር በሰው ልጅ ሁሉ ላይ ተቃጣ በመሆኑ ቡድኑ ማጥፋትም የሁሉም ሰው መሆን እንዳለበትም አንስተዋል። ዩኤስኤድም ሆነ የአሜሪካ መንግስት ይህንን አሸባሪ ቡድን ይህንን ሽብር እየፈጠረ ያለ ቡድን ይህንን ሰዎች እንዲራቡ የሰዎችን እህልና ሰብአዊ አቅርቦት እየዘረፈና እያወደመ ያለን አካል ከኢትዮጵያ ጎን ተባብሮ የባሰ ቀውስ በአካባቢውና በትግራይ ውስጥ እንዳይከሰት እና ሰብአዊ አቅርቦቶች ደግሞ በስፋትና በምልአት እንዲደርስ ከኢትዮጵያ መንግስት ጋር አብሮ በመሄድ አብሮ በመስራት ይህንን አቅርቦትና ይህንን ረብሻ ማስቆም የተረጋጋ አገር የተረጋጋ አፍሪካ ቀንድ እንዲኖር ከኢትዮጵያ መንግስት ጋር አብሮ ይህን አሸባሪ ቡድን መዋጋት ነው እንጂ በምንም ተአምር ተደራደሩ፣ ተወያዩ የሚባል የሚያሰኝ ምንም አይነት ነገር የለም።